ሰላም ጤና ይስጥልኝ ውዴቲው ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ ዶሮ ፈንታ እንሰራለን። በጣም የምትወዱት ቆንጆ አሰራር ነው የምንሰራው። ዶሮ ሲያምረን አንዳንድ ጊዜ እንደዚህ አድርገን በሚጣፍጥ መልኩ ደግሞ ዛሬ ቆንጆ አድርገን ደግሞ ዶሮ ፈንታ እንሰራለን። እንግዲህ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ደግሞ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። ሁል ጊዜ የምታበረታቱኝ ዩቲዩበር ቤተሰቦቼንም እጅግ አድርጌ ከልቤ ነው ማመሰግነው። እንግዲህ ሁላችሁም ድጋፋችሁ አይለየኝ እላለሁ። ዛሬ በአማረ መልኩ እንግዲህ ዶሮ ፈንታ እንሰራለን። ሁላችሁም ናቸው የምትወዱት በእውነት። እኛም እንዲህ ሲያምረን አንዳንድ ጊዜ እንደዚህ አድርገን ነው የምንሰራው እና እንደዚህ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ እንድትመገቡ ዛሬ እሱን እንሰራለን። እንግዲህ ድጋፋችሁ አይለየኝ እላለሁ። አሁን ወደ ሙሉ ስራው ደግሞ እንግባ። እዚህ ጋር አሁን ለዶሮ ፈንታችን የሚያገለግል የተወሰነ ስጋ አለ። እሱን አሁን አነስ አነስ አድርጌ እኔ እከትፈዋለሁ። በጣም ቆንጆ አንዳንድ ጊዜ ዶሮ ሲያምረን እንደዚህ በቀላሉ ደግሞ ዶሮ ዶሮ አስብለን ደግሞ ባለን ሽንኩርት ባለን ስጋ እንደዚህ አድርገን አነስ አነስ ደግሞ ሲል ቆንጆ ነው። ስጋው ለልጆች መሆን ይችላል እንደዚህ አነስ አነስ ሲል እና እንደሱ አድርገን ከትፈን ደግሞ ዛሬ ቆንጆ ደግሞ እንሰራለን። ይኸው እንደዚህ አድርገን አነስ አነስ አድርገን እንደዚህ ከትፈን እዚህ ጋር አሁን ሁለት ሽንኩርት ጥጃለሁ፣ ተለቅ ተለቅ ያለ ማለት ነው። ያው በዛ አድርጋችሁም እራሱ ቤተሰብ ብዙ ካላችሁ በዛ አድርጋችሁ ብትሰሩት ያው እንደ ዶሮ አድርገን ደግሞ ቆንጆ አድርገን ሰርተን መመገብ እንችላለን እና እንደሱ አድርገን ነው እንግዲህ ዛሬ የምንሰራው እና ሽንኩርታችንን እንደዚህ እያደረግን እናበስለዋለን። ይኸው ሽንኩርቱ እንደዚህ ብቻውን ትንሽ ሲበስል ቆንጆ ነው፣ ያለ ዘይት ጣዕሙን ቆንጆ ያደርግልናል እና በደረቁ እንደዚህ ትንሽ ሰዓት ብናቁላላው ቆንጆ ነው። አሁን ቆንጆ ሆኖ ስለበሰለልን የተወሰነ ዘይት ጨምርበታለሁ። የሚበቃኝን ያክል ዘይት ጨምራለሁ። ያሁን ልኬቱ ብዙ መታወቅ አይችልምና ግን በጣም ባይበዛብን ለጤናችንም ቆንጆ ነው። ትንሽ ደግሞ በዘይቱ አቁላልቼው ደግሞ መለሳለሁ። ይሄው ሽንኩርቱ እንደዚህ በዘይቱ ቆንጆ ሆኖ እየተቆላላ ነው። አሁን እዚህ ጋር አንድ ቲማቲም ፍሬሹን ቲማቲም ማለት ነው፣ እሱን አብረን ደግሞ ትንሽ አድርገን ደግሞ እናቁላለዋለን። ጣዕሙ ቆንጆ የሚሆነው ከሽንኩርቱና ከዘይቱ ጋር እንደዚህ ስናቁላላው ነው። ሽንኩርታችን እየተቁላላ እዚህ ጋር ደግሞ መጥበሻ ላይ ትንሽ ዘይት አድርጌ ጥጃለሁ። እሱ ላይ የከተፍኩትን ስጋ እሱ ላይ አድርጌ ትንሽ ጠበስ አድርገዋለሁ። ጣዕሙን ቆንጆ ያደርግልናል። እንዲህ ጠበስ አድርገን ስንጨምረው የሚጣፍጥ ወጥ ይሆንልናል እና ትንሽ እንደዚህ ሞቅ ሞቅ አደርገዋለሁ። ወጡን ቆንጆ ያደርግልናል እና አንዳንድ ጊዜ ካለን እንደዚህ አድርገን ደግሞ ብንሰራው ደግሞ ጥሩ ነው። ሌላ ጊዜ ወጦችንም ስንሰራ ማለት ነው። ይኸው እንደዚህ እየጠበስነው ደግሞ እዚህ ጋር ትንሽ ቁንዶ በርበሬ እንጨምርበታለን። ጣዕሙን ቆንጆ ነው የሚያደርግልን። እንደዚህ መጥበሳችን ለበኋላ ጊዜ የማይፈጅብንም እንዲሁም ደግሞ ከጣዕሙ ያለፈ ደግሞ ጊዜም ደግሞ ይቆጥብልናል፣ ጠብሰን ስንሰራው ማለት ነው። ይኸው እንደዚህ ቆንጆ ሆኖ በስሎልኛል።
አሁን ይሄንን ወደ ጎን አስቀምጬ ደግሞ አሪውን ደግሞ ስራችንን ደግሞ እንሰራለን። በጣም ቆንጆ ነው እንደዚህ አርጋችሁ ስትሰሩት ቆንጆ ነው የሚሆነው ወጡ ላይ አሙን ቆንጆ ያደርግላችኋል ይጣፍጣል። ይሄው ቲማቲሙ ቆንጆ ሆኖ እዚህ ጋር ተቆላልቶልኛል። አሁን እዚህ ጋር ደግሞ ተወሰነ ቲማቲም አነስ ያለ ቲማቲም ነው የምጨምርበት በጣም እንዳይጣፍጥብንና ደግሞ ቲማቲም ብቻ እንዳይሆን የተወሰነ አንድ ከግማሽ የሚሆን በማንኪያ በትንሿ ማንኪያ ጨምሬያለሁ። ከለሩንም ያሳምረዋል ለጣዕሙ ቆንጆ ነው የሚያደርገው። የበርበሬውን ከለር በጣም ነው የሚያሳምረው እንደዚህ ስንሰራ ቆንጆ ያደርግልናል። ይሄው እንደዚህ ቆንጆ ሆኖ ተቆላልቷል። አሁን በርበሬ እንጨምርበታለን። ይሄው ይሄን ያህል በርበሬ ጨምሬያለሁ። በጣም ቢበዛውም ደግሞ በርበሬ ብቻ ይላል በርበሬ ድልህ ድልህና የተወሰነ እያየን ብንጨምረው ግን ቆንጆ ነው። ይሄው እንደዚህ ውሃም በመሃል እዚህ ጋር የፈላ ውሃ አለ እንደዚህ እየጨመርን ቆንጆ አድርገን ደግሞ እናሸዋለን። ትንሽ በርበሬ ስለሚያንሰው ጨምርበታለሁ። ነጣ ያለ ነው የሚሆነው በኋላ ላይ ስንከልሰው በጣም ትንሽ ይሆንብናልና የተወሰነ እንደዚህ ደግሞ እጨምርበታለሁ። ይሄው እንደዚህ በበርበሬውን ቆንጆ አድርጌ በደረቁ እንደዚህ ወፈር ባለው ከሽንኩርቱ ጋር ከዘይቱ ከቲማቲሙ ጋር እንደዚህ ሲሆን ቆንጆ ነው የሚሆነው። አሁን እዚህ ጋር የተወሰነ ቅቤ አለኝ ቅቤ ጨምርበታለሁ። በቅቤ አብረን ስናሸው በርበሬውን የዶሮ ቃናን ነው የሚያመጣልንና ቆንጆ ያደርግልናል። ስለዚህ እንዲህ ከቁሌቱ ጋር ቅቤ ጨምራችሁ ደግሞ አብራችሁ ስታቁላሉት በጣም ቆንጆ ይሆናል። ያው ዶሮ ስንሰራም እንደዚህ ቅቤ እየጨመርን በመሃል በበርበሬው ላይ ስንሰራ በጣም ነው ቆንጆ የሚያደርገው። እዚህ ጋር የተወሰነ ነጭ ሽንኩርት አለኝ ነጭ ሽንኩርት ጨምርበታለሁ አብሮ እንዲጠበስ ማለት ነው። በኋላ ካናት ከጨመርነው ያፈጥብናል እና እኔ ደግሞ ትንሽ ጎረድ ጎረድ ነው ያደረኩትና አብሮ ሲታሸግ ጥፍት ይላል። ይኸው እንደዚህ በርበሬው ቆንጆ ሆኖ እንደ ዶሮ እንግዲህ ያው ሁሉም ቪዲዮ ስለማይገባ ነው እንጂ በደንብ ነው የተቆላላው። አሁን ስጋውን ደግሞ እንከታለን። ቅድም የጠበስነውን ስጋ ከተን ደግሞ አብረን ደግሞ ትንሽ ጣዕም እንዲያገኝ እናረጋለን። ከዚህ ጋር አሁን ትንሽ ከቁሌቱ ጋር ሸውና ከዛ ነው መከልሰው። አሁን እዚህ ጋር የተወሰነ ኮረሪማ አለኝ ኮረሪማ ጨምርበታለሁ። አንድ ማንኪያ የሻይ ማንኪያ ኮረሪማ ጨምራለሁ። ያው ኮረሪማን ነው ቆንጆ ያደርግልናል ወጣችንንም። እንዲሁም ደግሞ ጨው እዚህ ጋር አለኝ ጨው የተወሰነ ጨው ጨምራለሁ። ያው በርበሬውም ጨው ስላለው ጨው እንዳይበዛብን ጥንቃቄ እያደረግን እዚህ ጋር ደግሞ መከለሻ አንድ ማንኪያ የሻይ ማንኪያ እንደዛው እንጨምርበታለን። ያው ቅመማችን ይሄን ያህል የጨመርነው ነገር ቆንጆ ነው የሚያደርገውና ከዚህ በላይ ቅመም አልጠቀምም። ይሄው የሚያምር እውነትም ዶሮ ፋንታ አይደለ በጣም የሚያምር ቆንጆ ወጥ ነው እየሰራን ያለ ነው። ይሄው እንደዚህ ቆንጆ ሆኖ ስጋው ከቁሌቱ ጋር ተዋህዶልናል። ያው ስታዩት ራሱ በጣም ያምራል። አሁን እንከልሰዋለን። ያው ከልሼው በደንብ ወደ ውስጥ እንዲገባልኝ ስለፈለኩ ነው ውሃውን ትንሽ ዘለግ ያረኩት። አብሮ ደግሞ
ውሃው ከተት ሲል ነው የሚጣፍጥልን እና አንድ የከለስኩት ለዛ ነው እንጂ ቀጠን አድርጌው ሳይሆን አብሮት አሁን በደንብ ሲንተከተክ ቆንጆ ይሆናል። ይኸው እንደዚህ የሚያምር ወጥ ነው እንግዲህ ሆነልን። አሁን ከድኜ ደግሞ እንደዚህ ቀስ ብዬ ደግሞ አብስየው መለሳለሁ። ይኸው እንደዚህ ቆንጆ ሆኖ ተቅላቶልናል። ይኸው ዶሮ ነው የሚመስለው እና በጣም ቆንጆ ነው። ይኸው እንደዚህ ቆንጆ ሆኗል። አሁን እንቁላል እንጨምርበታለን። እዚህ ጋር አሁን እንቁላል አለኝ። እንግዲህ ቪዲዮ ሰርቻለሁ የእንቁላል ማላላጥ እንደሱን የቀቀልኩትና ያንን ቪዲዮ ገብታችሁ ተመልከቱት። አሁን እንቁላላችንን እየሰነጠቀን እንጨምረዋለን። ቅቤ ቅድምን ብንጨምር ደግሞ አሁንም ደግሞ የተወሰነ ቅቤ ደግሞ እንደዚህ እንጨምርበታለን። ያው ቅቤ ሲኖረው ነው አይደለ ዶሮ ደስ የሚለው እና ይኸው ቅቤ አሁን ጨምሬበታለሁ። የተወሰነ ስለሚያንሰው ያጣፍጥልናል። እንደዚህ አድርገን አሁን አይብም ካለ ከአይብ ጋር አድርገን ራሱ ብንመገበው በቃ ዶሮ የበላን ያክል ነው ስሜት የሚኖረው እና እንደዚህ አድርጋችሁ የእውነት ሰርታችሁ ደግሞ ሞክሩት። በጣም የሚጣፍጥ የዶሮ አይነት ነው። በቃ ዶሮን የሚተካ ብየኋለሁ። ይኸው ተመልካቾቼ እንግዲህ ጨምሬ ያለው እንቁላሉን። እንደዚህ አድርገን ደግሞ ዶሮ ሲያምረን እንደዚህ አድርገን እንስራላለው። እስካሁን ስለተከታተላችሁኝ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁሌ ስለምደግፉኝ፣ በርቺ ስለምትሉኝ፣ ስራዬን ስለምታደንቁልኝ በእውነት እጅግ አድርጌ ከልቤ ነው የማመሰግነው። ዛሬ እንግዲህ ዶሮ ፋንታችንን እንደዚህ አሳምረን ሰርተናል። እናንተም ደግሞ ሰርታችሁ ሞክሩ ትላለው። በጣም የምትወዱት የምግብ አይነት ነው። እንግዲህ ቀይ ወጥ ሁላችንም ነው የምንወደው ኢትዮጵያኖች አይደለ? እና እስቲ እናንተም ደግሞ ሰርታችሁ ሞክሩት። በጣም የሚጣፍጥ የወጥ አይነት ነው። እንግዲህ በዚሁ ነው ዛሬ እንግዲህ የምለያችሁ፣ እዚሁ ጋር ነው ያው የምሰናበታችሁ። አመሰግናለሁ በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው እንገናኛለን። ሰላም ሁኑልኝ። ቻው